ሰላም ይቃና ዜና ቅምሻ ነው ቃላው ኃይሉ ነኝ የለቱ አንና ዜናዎች ለብሔራዊ ምርጫ ቦርድ አምስት እጩ አባላትን ለመመልመል እስከ ግንቦት 22 ቀን 2011 ድረስ ጥቆማ መስጠት እንደሚቻል ተገለጸ። በጠቅላይ ሚኒስትሩ የተዋቀረው የእጩ ስራ አመራር መልማይ ኮሚቴ በስልክ በፋክስ በደብዳቤና በአካል መስፈርቱን ያሟሉ እጩ የቦርድ አባላትን መሾም እንደሚቻል ገልጿል። የመልማይ ኮሚቴው ሰብሳቢ ዶክተር መሸሻሹ አረጋ የሚታጩት አባላት በዜግነት ኢትዮጵያዊና ከማንኛውም የፖለቲካ ተሳትፎ ገለልተኛ የሆኑ የሙያ ብቃታቸው የተመሰከረላቸውና መልካም ስነ ምግባር ያላቸው መሆን አለባቸው ነው ያሉት። ኮሚቴው ከእጩዎቹ አስሩን ለጠቅላይ ሚኒስትሩ የሚያቀርብ ሲሆን ጠቅላይ ሚኒስትሩም ከነዚህ ውስጥ አምስቱን መርጠው ሹመታቸው በፓርላማ የሚጸድቅ ይሆናል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደክሳ ባለፈው ለህዝብ ተወካዮች ምክር ቤት ቋሚ ኮሚቴ የተቋማቸውን ሪፖርት ሲያደርጉ የቦርድ አባላት አለመመረጥ የምርጫ እንቅስቃሴዎችን ለማድረግ አዳጋች እንዳደረገው መናገራቸው ይታወሳል። የኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ የቀድሞ ኃላፊዎች ላይ ከባድ የሙስና ወንጀል ክስ ተመሰረተ። ትላንት የፌደራል ጠቅላይ አቃቢ ህግ የኤጀንሲው ዋና ዳይሬክተር የነበሩት ኃይለ ስላሴ ቢሆንን ጨምሮ በዘጠኝ የቀድሞ ኃላፊዎች የመንግስትን ስራ በማያመች አኳኋን መርተዋል በሚል ሁለት የክስ መዝገብ ከፍተዋል። ክሱ ዛሬ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ለተከሳሾች ተነቦላቸዋል። በመጀመሪያው መዝገብ ሰባት ኃላፊዎች የተካተቱ ሲሆን ሁለቱ እስካሁን በቁጥጥር ስር ያልዋሉ ናቸው። በዚህ መዝገብ ለተከሳሾቹ የቀረበው የመጀመሪያ ክስ ለሀገር መከላከያ ሚኒስቴር መድኃኒት ለማቅረብ የዱቤ ሽያጭ ውል ከተያዘ በኋላ ግልጽ ጨረታ መውጣት ሲገባው ኃላፊዎቹ ሲትረስ ኢንተርናሽናል ከተባለ አቅራቢ ያለ ውድድርና ያለ ድርድር ግዥ እንዲፈጸም አድርጓል ሲል ያስረዳል። የመንግስትን ጥቅም በማያስጠብቅ መልኩ ያለ ድርድር የተፈረመው ውልም 13.4 ሚሊዮን ብር እንደሆነ ክሱ ይገልጻል። በሁለተኛው ክስ ደግሞ አራት ተከሳሾች በሌላ ጨረታ አቅራቢ ያልተገኘለትን የአይን ጠብታ መድኃኒት አልኮን ከተባለ አቅራቢ ድርጅት ያለ ጨረታ በቀጥታ ለመግዛት የ1.4 ሚሊዮን ብር ውል መፈራረማቸውን አቃቢ ህግ ጠቅሷል። ሁለተኛው የክስ መዝገብ ደግሞ ኃይለ ስላሴ ቢሆንና ሁለት ተከሳሾች ከመጀመሪያው መዝገብ እንዲሁም ሁለት ተጨማሪ ተቋሙ የጨረታ ኮሚቴ አባላት ተካተዋል። እነዚህ ተከሳሾች የግዢ መመሪያን ባልተከተለ መልኩ በ104 ሚሊዮን ብር የተደረገ የመድኃኒት ግዢ ጋር በተያያዘ ራሳቸውን ወይም ሌላን ለመጥቀም ሲሉ በሰሩት ወንጀል በመንግስት ላይ 313116 ብር ጉዳት አድርሷል ተብሏል። ችሎቱ ተከሳሾቹ ያቀረቡትን የዋስትና ጥያቄን ውድቅ በማድረግ በአዲስ አበባ ማረሚያ ቤት እንዲቆዩ ትዕዛዝ የሰጠ ሲሆን መቃወሚያ ካላቸው እንዳቀርቡ ለግንቦት 19 ቀን 2011 ዓ.ም ተመረጥ ቀጠሮ ሰጥቷል። በጅማ ዞን አርብ ተከስክሶ የነበረው አውሮፕላን አብራሪ ሳሌህ ሙሳ አስከሬን እሁድ ማታ ለቤተሰቦቹ መላኩ ተገለጸ። በለቱ ከረፋዱ 4 ሰዓት ኦሞ ቤም ወረዳ አካባቢ ንብረትነቱ የአቢሲኒያ ፍላይት ሰርቪስ የሆነ ሴስና ሞዴል 172 መለማመጃ አውሮፕላን መከስከሱ ይታወሳል። አውሮፕላኑ የተከሰከሰው ሱዳናዊ ዜግነት ያለው ሰልጣኝ አብራሪ ሳሌህ ሙሳ አውሮፕላኑን ለብቻው የማብረር ልምምድ ላይ በነበረበት ወቅት እንደነበረም ተገልጿል። ህይወቱ ያለፈው አብራሪ የ20 ዓመት ወጣት እንደነበረ ቃና ለጉዳዩ ቅርብ ከሆኑ ምንጮች ተረድቷል። አስከሬኑ አውሮፕላኑ ከተከሰከሰበት አካባቢ ተገኝቶ እሁድ ለሊት ለቤተሰቦቹ መላኩን የአቢሲኒያ ፍላይት ሰርቪስ ፕሮጀክት ማኔጀር አሸናፊ ጸጋዬ ለቃና ገልጸዋል። የአደጋው መንስኤ በትራንስፖርት ሚኒስቴር፣ በኢትዮጵያ ሲቪል አቪዬሽን እና ሌሎች ባለድርሻ አካላት እየጣራ እንደሚገኝ የተገለጸ ሲሆን እስካሁን የወጣ መረጃ የለም። የአቢሲኒያ ፕሮጀክት ማኔጀር የማጣራት ሂደቱ የአውሮፕላኑን አቋም፣ የአብራሪው ከዚህ በፊት የበረረበት ሰዓት ለብቻ በረራ ልምምድ የበቃ እንደሆነ፣ በበረራው ሰዓት የነበረው የአየር ሁኔታ እንዲሁም አብራሪው ከማብረሩ በፊት የነበረበትን አቋም እንደሚመረመር አስረድቷል። የአቢሲኒያ ፍላይት ሰርቪስ ከ20 ዓመት በፊት የተቋቋመ ድርጅት ሲሆን ከ13 ዓመታት በፊት በ9 ማሰልጠኛ አውሮፕላኖች የፓይለት ማለማመጃ ማዕከሉን ከፍቶ ሲንቀሳቀስ ቆይቷል። የህዝብ ተወካዮች ምክር ቤት የነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን መስሪያ ቤት ማቋቋሚያ አዋጅ አጸደቀ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ አዋጁን በአንድ ድምጽ ተአቅቦና በአብላጫ ድምጽ ማጽደቁን ኢዜአ ዘግቧል። አዲስ የሚቋቋመው ባለስልጣን ነዳጅና የነዳጅ ውጤቶችን በማጣራት፣ በማከማቸት፣ በማቅረብ፣ በማጓጓዝ፣ በማከፋፈል፣ በመቸርቸርና ተያያዥነት ባለው መስኮች የተሰማሩ አካላትን ተግባራት ይቆጣጠራል። የሚቋቋመው ባለስልጣን የነዳጅና ነዳጅ ውጤቶች ግብይት ተገቢ በሆነ የንግድ አሰራር መመራቱንና ለህብረተሰቡም በአግባቡ ተደራሽ መሆኑን የማረጋገጥ ኃላፊነት ተሰጥቷል። ከዚህ ቀደም የነዳጅ አቅርቦት በኢትዮጵያ ነዳጅ አቅራቢ ድርጅት፣ የጥራት ቁጥጥሩ ደግሞ በንግድ ሚኒስቴር በኩል ሲሰራ ቆይቷል። የባለስልጣኑ መቋቋም ነዳጅና የነዳጅ ውጤቶች አቅርቦትን ከማመቻቸት ባለፈ ምርቱ በሰው ጤና፣ ንብረትና አካባቢ ላይ ጉዳት በማያደርስ መልኩ ስራ ላይ መዋሉን ለማረጋገጥ ያለመ መሆኑን ተገልጿል።